السلام عليكم ورحمة الله وبركاته. ودنا يتكبرات في بلغورو بيت سووش انديت ناتشو لين سلام ناتشو يني سلام لين الحمد لله نانت انديت ناتشو يني بچه ميو يامار اني لن نانت لما سامر ودوالا للم سالي نمو قنجو قنجو تلا جو جي جي لاتشو مرد چالو مالتنو بنقراش لين دي نزين نزين كام برشت ما سوي چاچو لو زالي نراسي جزي چاچو لو نزيه جرماني ناتشو የአልማኒ ተላጨ ናቸውና እስተም ወከታችሁ ይታያችሁ አላላቀም ብቻ ግን ዝጋ ጽሁፍ በደንብ ይታያችሁ አይመስለኝም ዝም ያላችሁ ጀርመን የሚለው ማለት ነው አልማኒ ያሉ ቆንጆ ተላጨዎች ናቸው አስሊ ናቸው እኛ ራሱ ድሮ ኪሎትሪን ሳይፈርስ ማለት ነው ድሮ ቤታችን እንደነበረ ዘሰፈር በጣም ብዙ ቀቤቶች አሉና ከመቶ ብር በላይ ነበሩ። አሁን ላይ ሰልፍ ጋራሪ በ80 ምናምን ብር አውጥቷቸዋል። 82 ብር ከሆነ ሐላላ ነገር አለው ተፈልጋቸዋቸው ማለት ነው። ቆንጆ ቆንጆ ተላጨዎች ናቸው። ከአንድ ሊትር በላይ ናቸው። ሊትሩ ከአንድ ሊትር በላይ ነው። እስኪ አው ካንድ ሊትር ብራን ሊትር ከመናምን ነው። ስለዚህ ከፈለጋችሁ ማለት ነው እነዚህ ሴኒ ናቸው። ግን ሴኒ ቢሆንም ቆንጆ ናቸው። ተላጨነታቸው ቆንጆ ነው። እነዚህ ቀለል ቀለል ሁሉ ጊዜ ምን ተቀምባችሁ ሆናችሁ እነዚህ ነጭ ማለት እኔ ቀወጣለሁ እንደነገርኳችሁና ቃይቻ አላልፍ እቺን ይሄን ይሄን ብቻ እየሰየዎችሁ እንጂ አለኝ በካርቶን እዚ ማለት ነው። ግን ለእናንተ ለመሰየት ያክልኖችን አንዷ ላይ አወጣሁት። እቺን ቀደም እነዚህ ቀላል ቀላል ያሉት እቺን እነዚህ ሶስት አሁን ሴኒ ናቸው ቻይና ናቸው። ግን ቆንጆ ናቸው አያብርድም ሞክራቸዋለሁ አድርጌ ማለት ነውና በየካባቢ ክሴት ካለ ሄዳችሁ አምጡ ለማለት ፈልጌ ነው። ይሄ ደግሞ እንግዲህ እኛ መቼም ኢትዮጵያ ብርድ ነው ታውቃላችሁ ብዙ ውሃ መጠጣት ብዙም አይደለም። ግን አረቦች የብዛት አረቦች የሚጠቀሙበት ለምንድን ነው? በሮመዳን ጊዜ አሲድ ለመጠበቅ በዚህ ብጥብጥ አድርገው ጠረጴዛ ላይ ያስቀምጣሉ። ያው አንዳንድ ቤቶች ትልልቅ ቤቶች ሁሉም ቤት ላይሆን ይችላል። አሁን እዚህ ያለሁበት ሳይሆን በፊት ሌላ ቤት ሰራ ነበርና ቤቱ ትልቅ ነው። በእንደዚህ አይነት ሶስት አራት አይነት አሲድ ተበጥብጦ ጠረጴዛ ላይ ይቀመጣል። በቃ የፈለገ እየቀዳ መጠጣት ነው ማለት ነው። እና አንዳንድ ቤቶች ደግሞ ራክሲ ውሃ ያረጉባቸዋል። ውሃ ያስቀምጡባቸዋል ራክሲያቸው ለመጠጣት ለመጠጥ የሚሆን ውሃ ማለት ነው እንዳይነሱ ለሊት። አሁን ሀይላንድ አለ። ድሮ ሀይላንድ የለም ነበርና ሀይላንድ የለም ስላችሁ ትንንሹ ሀይላንድ ብዙ የሚጠቀሙ ሰው የለም ነበርና በብዛት ይሄን ነበር የምንጠቀመው። በየቤቱ ኮመድኖ ላይ ምናምን እያስቀመጡ በብርጭቆ እያደረጉ ከበዚህ ነበር የሚጠቀሙት። አሁን ግን ያው በብዙ ቤት ትንንሹ ሀይላንድ ነው አሁን ያለው። በፊት እንዲህ ብዙ አይደለም ትንንሹ ሀይላንድ ይሄ ነበር በብዛት የሚጠቀሙ ሰው። እና ለእኛ ግን ለሀገራችን ለምን ያገለግልናል መሰላችሁ? ስብሀን አላህ በጥሩ ኑምራችሁና ሰው ወልዶ ሰው ታሟላላችሁም ሰው ወልዶ የሆነ በቃ ልትጠይቁ የምትሄዱት ቤተሰብ ምናምን ካላችሁ ሙቅ ምናምን ለመያዝ ራሱ በጣም ቆንጆ ነው። እንዳልኳችሁ በሮመዳንም እንደዚህ አሲር ምናምን ብጥብጥ አድርጎ እንግዳ በሚኖርብን ሰዓት ብዙ ቤተሰብ እንኳን ባይኖረን ለማስቀመጥ ለመጠቀም በሮመዳን ያገለግለናል ማለት ነው። እና እነዚህም አሁን እነዚህ ተላጃዎች ይገርማችኋል በፊት 100 ብር ነበር የሚሸጡት 100 120 በዛ ከተባለ እስከ 100 እስከ 130 ነበር የሚሸጡት ጃፓኒዎቹ ማለት ነው። ሴኒ አይደለም እያልኳቸው አሁን ላይ ሴኒው 100 ብር ሆነ ሱቅ አግኝቼዋለሁ አልገዛሁትም። እነዚህም ግን እኔ ሁሉንም ያመጣኋቸው 3 ሊትር መሆኑን ያወደድኩት አሁን በፊት 2 ሊትር ከምናምን ከሆነ የተወሰነ ሚሊ ይኖረዋል እንጂ 2 ሊትር ተኩል እንደዚህ ነበር የነበረው። እነዚህን 3 ሊትር ሳገኝ ነው እኔ ያመጣኋቸው። የዚህም እንዳለኝ የዚህ አለ የዚህ አለ አለ ሌላ ያው አላወጣሁትም እንጂ ውስጥ አለ ሌላ ማለት ነው። ለራሴ ምን የቃስ ለጋብኛኛው ለቤተሰብም ወንድሜ ምናምን አስቤ ነው የምገዛው ብቻ ለራሴ ብቻ ብዬ አልገዛም።
هلا هاتي هلا وندمي هلا اندازي بيا انا ولا مفلقة وصولا لجي بطاف لجي بيت سلامي لذا اندازا السبية انا ويانا بزاونا ويجي تكل اصيحي نوعا مثل ما لو مثل ما تلم تتعملوا مع لسك يولاچو እንዳ ሰው እናንተ የሁለት መቶ ምናምን ብር ነው የተገዛው። ሊትሩ ለእናንተ ሳያለሁ ብዬ እኮ ነው የወደ ድክመት ያ ሶስት ሊትር ነው እና ሊትሩ ነው እኔ አብዛኛው የወደድኩት የጃፓኒ ነው። 229 ብር ነው የገዛሁት። እዛው ሰልፍ ጋር አሪ ነው የገዛሁት። እነሰውን ዲስካውንት ታወጣን ብለው ነው 200 ይሄንን ኤክስትራ ሬት ሰልፍ ጋር ሳይሆን ይሄን ኤክስትራ ሬት ነው። እነዚህ ናቸው ሰልፍ የተገዙት። እነዚህ ይሄን ኤክስትራ ሬት የገዛሁትና አሁን ኤክስትራ ዲስካውንት ታወጣን ብሎ ነው 229 ብር ጃፓን የተገዛው። ኤክስትራ ቃቸው ቆንጆ ነው እንጂ ሌላ ቦታ ግን አጋጣሚ ይሄንን ይሄን ዘመናዊ ረከቦት ይው ወርቃማው ረከቦት ልጠይቅ ሂጄ አጋጣሚ ረከቦት አላገኘሁም ነበርና አየሁት ሳየው ጠየቅኩ። ሳየው ጽሁፉ ጃፓን ይላል እንደዚሁ 3 ሊትር ይላልና ያው ከለሮቹን ላሳያችሁ። 3 ሊትር እንደዚሁ 3 ሊትር ይላልና ጠየቅኩ። ስጠይቀው 230 እንደዚህ አለኝ ማለት ነው። እኔ 220 አምጥቻለሁ አልኩት ብዬ 200 አምጥቻለሁ አልኩት። 200 አምጥቻለሁ ስለ በቃ ከኔም በ200 ሰጂ አራ ውሸት ሽና ማለት ነው። እኛ አይ አው እውነቴን ነው አምጥቻለሁ ማለት ነው። አይ ከኔም በ200 ሰጂ እንግዳውን አለኝ ማለት ነውና አታቋቸው ወደ ዋድቃ ቤት ማለት ከገባችሁ እንደዚህ ጃፓኑ 3 ሊትር ነው 3 ሊትር ነው እንደዚህ 3 ሊትር ነው ጃፓን ነው ጃፓን ይላል። ያው ጃፓን እቃቸው ተላቂያቸው በጣም ቆንጆ ነው። ስለዚህ ግዙት ያገለግላችኋል። አንድ ጋንት ግዙት ደግሞ አንድ ግዙ አንድ ብለው እንደዚህ ደህና ደህና እቃ ያው መቼም እንግዲህ እንደዙ ዝም ብለን አንኖርም። ያው ቤት መያዝ ይመጣላል እድሜና ጤና ስትሆን ካኖረን ማለት ነው። እና እንደዚህ አንዳንድ እቃ ያስፈልጋል እንደ እቃ ኢትዮጵያ አሁን ይህን ላናገኘው እንችላለን ላይኖርም ይችላል። አላቅም ይኖራል ላይኖርም ብዬ እንኳን ልከራከር አልችልም ስላላየው ማለት ነው። ግን ላይኖርም ይችላል ነው የምለው እኔ። ካለም ደግሞ ካለ አለ ከተባለና ካለም ደግሞ እንደዚህ ቆንጆ ላታገኙ ትችላላችሁ። ሴኒው ሊሆን ይችላል የሚገኘውና እቃ በርግጥ ኢትዮጵያ አለ ይላሉ። አሁን ያው የቀረጹ ጉዳይ ነው። በፊት ቀረጹ ማሻአላ ደህና ነበር ያግዘን ነበር እንዴት ነው አይቀረጽም ነበር ነፃ ቀረጽ ይገባ ነበር እቃው ሁላ። አሁን ላይ ግን ነፃ ቀረጽ መግባቱ ለራሱ ቀረና እዚህ ሌላ አለ ነፃ ያለ ግን ባሰለች ነጭ ነው። ይሄ ደግሞ ሌላም እንደዚህ ቡን ያለ እዛ ውስጥ ማለት ነው ላውጣሁትም ውስጥ ነው። እና ግዙ ቢያንስ አንዳንድ ይጠቅማችኋል ያገለግላችኋል ለብዙ ነገር ይጠቅማችኋልና እቃ ለመግዛት ወደ ኋላ አትበሉ። ሁሉም ደግሞ እነዚህ ተለጫዎች ይህን ትልልቁን እንኳ ባትገዙ እኒህን ለመግዛት አትሰልቹ። ይሄን እንደዚህ ይሄ ጽሁፍ ይሄ ያለበት ናታችሁ ሜድ ኢን ጃፓን ካለ ወይም አልማኒ ካለ እነዚህ ብዙ ብዙ የዚህ ሸሪካ አልማኒ ነው ሜድ ኢን አልማኒ ነው የሚለው እንደዛ ካለ ጀርመኒ ማለት ነው። ግዟቸው አንዳንድ ሁለት ሳይበዛ ማለት ነው። አሁን ላይ ያው ቀረጹም ስለሚያስፈራ ነው። ቀቢ ገዛ በርግጥ ያገለግላል ይጠቅመን የማይጠቅም ነገር የለም። ግን የቀረጹ ሁኔታ ትንሽ ልብ ያቆማልና እንደ ከሁሉም እነዚህ ነው ልኩት። አሁን እቺ እንደዚህ እነዚህ አሁን 34 ብር 35 ብር አይገዛዋቸው ቆይ እንደወራቸው ስለ የለም እዚህ ጋር ተጻፈው ግን 34 35 ብር እንደዚህ ነው የገዛዋቸው። ይህም በጣም የሚያምሩ ደስ የሚሉ ቅልል ያሉ ተላጫዎች ተው ቆንጆ ናቸው። አያቀዘቅዙም። በዛ ላይ ውሃም ሻይም አድርጌ ሞክሬያቸዋለሁ። እዚህ ሴትዬ አጋጣሚ አምጥታቸው ነበርና እንጠቀማቸዋለን። እና አያቀዘቅዝም። አሁን ለአንድ ጊዜ ውሃ ብቻ ይዞ ምናልባት ክፍት ክድን ሲል ደግሞ ተላጃ ነው የሚለየው እንጂ አንድ ጊዜ የሆነ ሙቅ ነገር ሙልት አድርጋችሁት ግጥም ካረጋችሁት እንደገና መልሳችሁ አንድ ሰዓት ይሁን አንድ ቀን ይሁን ቆይታችሁ ስከፍቱት ምንም እንደሞቀ ነው የምታገኙት። ወላ እንኳን ዝም ብሎ ተላጃ ቢሆንም
ይሄን ግን ክፍት ግዝግት እያደረግን ያው በሻይም በምንም ስለሞከርኩት ያው እየተጠቀምበት ስለሆነ በጣም ቆንጆ ቆንጆ ተላጫዎች ናቸው። እና አንዳንድ ተላጃ አንዳንድ እንደዚህ የሆነ እቃ ስታገኙ ይህን ተላጃውን አቀረብኩላችሁ እንጂ እኔ ተላጃ ግዙ ማለት አይደለም፣ ግን እንደው እቃ ለመግዛት ወደ አትበሉ። እዛ ኢትዮጵያ አለ እቃ ልትሉ ትችላላችሁ፣ ይኖራል እቃ፣ ግን እዛ ብሩን አናወጣው ምን ሳሳለን። ያኔ እንዴት ነው ገቢ የማይኖረው ወጭ ነው። እዚህ ግን የወር ደመወዝ ተቀብላችሁ ለቢጠቃ ዝም ብላችሁ ላረባ ነገር በቃ ሄዳችሁ ሱቅ ልብስ ጋፋችሁ ከምትመጡ እንደዚህ እቃ ነገር ብርድ ልብስ አንሶላ የሚያገለግል ነገር ማለት ነው። ዛሬም አንድ ጉርድ ነገም አንድ ሸሚዝ ለራሳችሁ የምትለብሱትን ሻንጣ ያለው ሳይለበስ እንደዛ። እኔ በፊት ልብስ መሰብሰብ ነበር ስራ፣ አሁን ለትቻለሁ። የምገዛው እቃ ነው የቤት እቃ፣ ብረት ድስት ሊሆን ይችላል፣ ሳህኖች ጠቀም ሳህን ሊሆን ይችላል፣ እንደዚህ ፔርሙዞች ሊሆን ይችላሉ። እቃ ይቻው ላይ አላልፍም። አሁን ለልብስ ብዙም ልቤ ድንግጥ አይልም። ከገዛችሁ ደግሞ ልብስ ስትገዙ እነዚህ ቀሚሶች፣ ቶቦች ሁሌም ፋሽናቸው የማያልቅ ከነጠራሃቸው አሁን አሉ 75 ብርም 50 ብርም የሚሸጡ እነሱን እንደዛ እንደዚህ አይነት ነገር ብትለብሷቸው ኢትዮጵያ እንኳን ወጣ ስትሉም ብትለብሷቸው ቤትም ብትለብሷቸው ለሁሉም የሚመቹ ማለት ነው። እና ለማንኛውም ዞሮ ተዛዝሮ የሚጠቅመንን ነገር ነው ዝም ብለን ያገኘነውን ነገር አንጓፍ ነው የምለው። የዛሬ ቪዲዮ ይህን ይመስላል። እናንተ ቪዲዮውን እስከ መጨረሻ ተከታተሉት። እኔ ከዚሁ እሰናበታችኋለሁኝ። ላይክ፣ ሰብስክራይብ፣ ሸር ማድረጋችሁን አትርሱ። የእናንተ ላይክ ማድረግ፣ ሰብስክራይብ፣ ሸር ማድረግ ለእኔ የሚጠቅመኝ ነገር ስለሆነ ነው። በሌላ ቪዲዮ እስከምንገናኝ ድረስ ፋማኒላ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀመር ካርቶኑ ላይ አለ። ያው እንደ ፔርሙዝ ላሳያችሁ ላው ላይ ነው ብዬ ነው እንጂ ይኸው ካርቶኑ ላይ ነው።